ሰላም ጤና ይስጥልኝ አብዱ ኬዲቲንግ ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን አይነት ምርጥ የሆነ ሎጎ እንዴት አድርገን እንደምንሰራ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ፒክስል ላብ አፕ ትከፍታላችሁ። የሌላችሁ ዲስክሪፕሽን ቦክስ ላይ ሊንክ አለላችሁ፣ ከዛ ዳውንሎድ ማድረግ ትችላላችሁ። ከዛ ኒው ቴክስት የሚለውን ዲሊት ካረጋችሁት በኋላ እዚህ ጋር ኤ ምልክቷ ላይ ትገቡና ፕላስ ምልክቷን ነክታችሁ ኤዲት ምትሏን ትነካላችሁ። ከዛ እቺን ጽሁፉን ታጠፉትና እዚህ ጋር የምፈልጉትን ፊደል ትጽፋላችሁ። እኔ ኤም ብዬ ጽፍ ያለው። ከዛ በመቀጠል እዚህ ጋር ወደ ጎን ታረጉትና ቴክስት ሳይዝ የሚለው ላይ ትገባላችሁ። ከዛ ሳይዝ ውስጥ ከመጨረሻው ታረጉትና እዚህ ጋር ፎንት የሚለው ላይ ትገባላችሁ። ከዛ መቀጠል ማይ ፎንትስ የሚለው ላይ ትገቡና እኔ አሁን የምጠቀምበትን ፎንት እዚህ ጋር ሰርች አድርግ ያወጣዋለሁ። እናንተ ዲስክሪፕሽን ቦክስ ላይ ባለው ሊንክ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ይሄንን ፎንት ነው ዳውንሎድ የምታደርጉት፣ ትጠቀማላችሁ ይሄንን። ከዛ ኦኬ ትሉታላችሁ። ከዛ መቀጠል እንደዚህ ከተቀየርላችሁ በኋላ ሳይዙን እንደዚህ በእጃችሁ ታተልቁትና እዚህ ጋር መሀል ላይ ታደርጉታላችሁ። ከዛ እዚህ ጋር ቴክስት ሳይዝ የሚለው ስትገቡና ሳይዙን እዚህ ጋር እኔ ማድረገው ያክል ታደርጉታላችሁ። 642 ታደርጉትና ራይት ትሉታላችሁ። ከዛ በመቀጠል እዚህ ጋር እቺን ጠበብ ታረጓታላችሁ እስከ ጥግ ድረስ። ከዛ ሪላቲቭ ፖዚሽን የሚለው ውስጥ ገቡና መሀል ላይ ታረጉታላችሁ። ሁለቱንም ትነኩትና ከዛ ራይት ትሉታላችሁ። ከዛ በመቀጠል ወደዚህ ጋር ወደ ጎን ትሉና ኮፒ የምትለዋን ትነካላችሁ። ከዛ ኮፒ ካረጋችሁት በኋላ እንደዚህ ከላይ ይመጣላችኋል። ከዛ በመቀጠል ፕላስ ምልክቷን ትነኩና ሼፕስ የሚለውን አንድ ትነኩታላችሁ። ከዛ እንደዚህ ሼፕ ከመጣላችሁ በኋላ ራይት ትሉታላችሁ። ከዛ እዚች ጋ ይዛችሁ ሳይዙን እስከ መጨረሻው ታሳንሱታላችሁ። እዛ ኤም ላይ ማለት ነው፣ ኮፒ ያደረጋችሁት ኤም ላይ። ከዛ እዚህ ጋር ነክታችሁ እዚህ ጋር ሁለቱ ላይ ራይት ታረጉና አንዱን ኤም ትተውና ሁለቱ ላይ ራይት አርጋችሁ እዚች ጋር መሀለኛዋን ትነኳትና ኦኬ ትሉታላችሁ። ከዛ መርጅ ይሆናል፣ አንድ ላይ ሆነ ይጣበቃሉ ማለት ነው። ከዛ መቀጠል እንደዚህ ከተጣበቀላችሁ በኋላ እዚህ ጋር ትገባላችሁ። ከዛ ወደ ጎን ታረጉትና እዚህ ጋር ኢራዘር የሚለው ላይ ትገባላችሁ። ከዛ እዚህ ጋር ከገባችሁ በኋላ ከላይ ያለችዋን እስከ መጨረሻው ታረጉትና ይህንን ታጠፉታላችሁ። እኔ ማጠፋውን እያያችሁ ታጠፋላችሁ። ይህንን ስቴፕ ካልተከተላችሁ አይሰራላችሁም። እኔ ማድረገውን እንዳለ መከተል አለባችሁ። ከዛ እንደዚህ ካጠፋችሁት በኋላ ከላይ ራይት ትሉታላችሁ። ከዛ እንደምትመለከቱት ይሄ ብቻ ቀርቷል ማለት ነው። ከዛ እንደዚህ ከቀራላችሁ በኋላ ከለር የሚለው ውስጥ ገቡና ከለሩን ትቀይሩታላችሁ ለብቻ። ከዛ ግራዲያንት የሚለው ውስጥ ገቡና የምፈልጉትን ከለር ታደርጋላችሁ። እኔ ይሄን ከለር ነው የምጠቀመው። ከዛ ራይት ትለዋለሁ። ከዛ መቀጠል በእጃችሁ ይዛችሁ ወደታች አውርዳችሁ እኩል ታረጉታላችሁ ማለት ነው፣ ከኢሙ ጋር ከዛኛው ጋር። ከዛ እኩል ካረጋችሁት በኋላ እዚህ ጋር ትንሽ ከቀረው ፖዚሽን የሚለው ውስጥ ገቡና ፖዚሽን በሚለው እያስተካከላችሁ እያያችሁ ታስተካክሉታላችሁ። ከዛ መቀጠል ራይት ትሉታላችሁ። ከዛ ከላይ ያለችዋን ምልክት ትነኩና ትቆልፉታላችሁ። አሁን ያረግ ነው ከላይ ቁልፍ ታረጉታላችሁ እንዳይንቀሳቀስ። ከዛ ኤምን ትነኩና ኤሙ ላይ ከዛ ኤ የሚለውን ትነኩና እዚህ ጋ የኤሙን ከለር ትቀይራላችሁ። ከለር የሚለው ውስጥ ገቡና ግራዲያንት ትሉታላችሁ። ከዛ መቀጠል እናንተ የምፈልጉትን ከለር መጠቀም ትችላላችሁ። እኔ ይህንን ከለር እጠቀማለሁ። ከዛ ራይት ትለዋለሁ። ይህን ከለር ትጠቀሙና እናንተም የፈለጋችሁትን ከለር መጠቀም ትችላላችሁ። እኔ ለእናንተ ለማሳየት ይህን ተጠቅሜያለሁ። ከዛ በመቀጠል እዚህ ጋር ትመጡና ሻዶ የሚለው ላይ ትመጣላችሁ። ሻዶ የሚለው ላይ ትገባላችሁ። ከዛ ታበሩለታላችሁ። ከዛ እንደዚሁ እያለ ራይት ትሉታላችሁ። ከዛ በመቀጠል ራይት ካላችሁት በኋላ ከላይ ፕላስ ምልክቷን ትነኩና ቴክስት አድ ታደርጋላችሁ። ከዛ ወደዚህ ወደ ጎን ትመልሱትና ኤዲት ምትሏን ትነካላችሁ፣ የስራስ ምልክቷን። ከዛ እዚህ ጋር የቻናላችሁ ስም ትጽፋላችሁ ማለት ነው። እኔ ለምሳሌ ነው እዚህ ጋር ኤም ሎጎ ዲዛይን ብዬ የጻፍኩት። እናንተ የቻናላችሁን ስም ትጽፋላችሁ። ከዛ ከኦኬ ትሉትና እንደዚህ ወደ ታች ታወርዳላችሁ በእጃችሁ ይዛችሁ። ከዛ መቀጠል እዚህ ጋር ፎንት የሚለው ውስጥ ትገቡና እዚሁ የፒክስል ላብ ፎንት ላይ ወደ ላይ ከፍ ከፍ ታረጉትና እዚህ ጋር እዚህ አካባቢ ወደ ላይ ከፍ ታረጉትና እዚህ ጋር ይሄኛውን ፎንት ትጠቀማላችሁ። እናንተ የፈለጋችሁትን ፎንት መጠቀም ትችላላችሁ። ከዛ ሳይዝ የሚለው ውስጥ ትገቡና ሳይዝ የሚለውን ትጨምሩለታላችሁ። ከእንትኑ እኩል ከየም እኩል ታረጉታላችሁ። ከዛ 56 አርጋችሁ ኦኬ ትሉታላችሁ። ከዛ እዚህ ጋር ሪላቲቭ ፖዚሽን የሚለው ላይ ገብታችሁ መሀል ላይ ታረጉትና እዚህ ጋር ፖዚሽን የሚለው ላይ ታስተካክሉታላችሁ፣ የምፈልጉት ቦታ ላይ ታረጉታላችሁ። ከዛ በመቀጠል ከለር የሚለው ውስጥ ገቡና ይህንንም ከለር ግራዲያንት አድርጋችሁ ከዛችኛዋ ከለር ጋር ተመሳሳይ ብታረጉት አሪፍ ነው። እኔ እንደዛ እኩል ተመሳሳይ ነው ያረግኩት። ከዛ ላይ ትለዋለሁ። ከዛ በመቀጠል ከላይ ያለችው ፕላስ ምልክት ትነኩና ፍሮም ጋለሪ ትሉና
ይሄን ባክግራውንዱን ታስገባላችሁ። ባክግራውንዱን ቴሌግራም ቻናል ላይ አስቀምጥላችኋለሁ፣ ወይም ዲስክሪፕሽን ቦክስ ላይ ባለው ሊንክ ዳውንሎድ ማድረግ ትችላላችሁ። ከዛ ራይት ትሉታላችሁ ካስገባችሁት በኋላ፣ ወይም እዚህ ጋር ክብ ታረጉታላችሁ። መጀመሪያ እዚህ ጋር ውስጥ ሳገቡ እዚህ ጋር ክብ ታረጉትና ክቧን ከነካችሁ በኋላ እንደዚህ ይሆናል። ከዛ ራይት ትሉታላችሁ። ከዛ መቀጠል ራይት ካላችሁት በኋላ እዚህ ጋር ትገቡና ስትሮክ ሚለው ውስጥ ትገቡና ታበሩለታላችሁ። ስትሮክ ሳይዙን እዚህ ጋር ዊርዙን 6 ታረጉትና ከለር ትቀይራላችሁ። እዚህ ጋር የሆነ የሚመሳሰል ከሎጓችን ጋር የሚመሳሰል ከለር ትቀይራላችሁ። ይሄን ከለር ነው የተጠቀምኩት፣ እናንተም የፈለጋችሁትን ከለር መጠቀም ትችላላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል እዚህ ጋር ትመጡና ሪላቲቭ ሳይዝ ሚለው ውስጥ ትገቡና 94 አካባቢ ታረጉታላችሁ። 94 የላይኛውን 94 ታረጋላችሁ። ከዛ የታችኛውንም እንደዛው 94 ታረጉትና ራይት ትሉታላችሁ። ከዛ መቀጠል እዚህ ጋር ትመጡና ሻዶ ሚለው ውስጥ ትገባላችሁ። ከዛ ታበሩለታላችሁ። ከዛ እዚህ ጋር ብሉ ራዲየስ ሚለውን እስከ መጨረሻው ታረጉትና ራይት ትሉታላችሁ። ከዛ መቀጠል እዚህ ጋር ኢምቦዝ ሚለው ውስጥ ትገቡና ታበሩለታላችሁ። ከዛ ኢምቦዝ ሚለውን ካበራችሁት በኋላ እዚህ ጋር እያያችሁ እናንተ በምትፈልጉት እዚህ ጋር እየቀነሳችሁ እየጨመራችሁ አስተካክላችሁ ማስቀመጥ ትችላላችሁ። እኔ እንደማረገውም ማድረግ ትችላላችሁ። አስተካክላችሁ ከዛ የመጨረሻውን መቶ ታረጉትና ራይት ትሉታላችሁ። ከዛ መቀጠል ወደ ጎን ትመለሱና ሪላቲቭ ፖዚሽን ሚለው ውስጥ ትገቡና መሀል ላይ ታረጉታላችሁ። ይሄ የሚጠቅመን እንደነገርኳችሁ ከዚህ በፊት መሀል ላይ እንዲሆንላችሁ ነው። በእጃችን ከሆነ መሀል ላይ ላይሆንልን ይችላል። ከዛ መቀጠል እዚህ ጋር ቱባክ ስትሉት እንደዚህ የሰራ ነው፣ ከፊት ይመጣል ማለት ነው። ከዛ እሱ ከኋላ ይሆናል። ከዛ እዚህ ጋር ትገቡና ትራንስፓረንት ታረጉታላችሁ። ከዛ ከላይ የሴቭ ምልክቷን ትነኩና ሴቭ አስ ኢሜጅ ትሉታላችሁ። ከዛ እዚሽ ጋር ቀስቷን ነክታችሁ አልትራ ታረጉትና ሴቭ ቱ ጋለሪ ትሉታላችሁ ማለት ነው። የዛሬ ቪዲዮችን ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳረሱ። ቻው።